ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል የተከታታዮች ሰላም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ናችሁ ወይ? አላችሁ ወይ? ያው በጠዋት ስትነሱ ድምጻችሁ ቶሎ ጥርት አይልም እና ማለት ነው። ያው ሰሞኑን እንደጠፋሁ ላሳወቃችሁና የጠፋሁበት ምክንያት ምን እንደሆነ ልነግራችሁ ነው የመጣሁት ማለት ነው። ሰሞኑ የዩቱብ ቻናሌ በጣም እያስቸገረኝ እና ያው ብዙ ነገር ብቻ ተቸግር ያለው እንግዲህ ለጊዜው የሚረዳኝም ሰው አላገኘሁም፣ የሚያስተካክልልኝም ሰው አላገኘሁም። ይሁንና ግን እንደዚህ ቪዲዮ መልቀቅ ግን እችላለሁ፣ እሱን አላገደኝም። ያው እንደምንም ብዬ በዛም በዚህ ብዬ ሰዓትና ሰብስክራይብ ሞልቼ ነበረ። እንግዲህ እየተንገዳገድኩ እንደምንም ሞኔታይዝ ለመደረግ ጫፍ ላይ ደርሼ ከዛ የሆነ ችግር ፈጠረብኝ ማለት ነው። ይሁንና እንግዲህ እግዚአብሔር ያውቃል። እኔ በራሴ ነገር ነው የምንቀሳቀሰው። የሰው ነገር አልፖስትም። የሰው ነገር ምንም ነገር የሰው ነገር ወደ ቻናሌ አልለጥፍም ማለት ነው። የራሴን ነገር ነው ይዤ የምንቀሳቀሰው፣ ምንጊዜም በራሴ ስለምተማመን ማለት ነው። እና ሁሌም የራሴን ሀሳብ የራሴን ስራ ነው የምፖስተው። ሆኖም ግን እንደዛም ሆኖ መቼም ሀቀኛ እዚህ ምድር ላይ ብዙም እድገት አይኖረውም፣ ካላጭበረበረ ነው የሚባለው አይደለ? እና እኔም ያው ችግር ፈጥሮብኛል። እንግዲህ በሂደት የሚስተካከል ይሆናል እንግዲህ እግዚአብሔር ያውቃል። እና ዋና የጠፋሁበት ምክንያት ይሄ ነው ልላችሁ ነው ጓደኞቼ፣ ዋና ምክንያት ይሄ ነው። እንግዲህ የሚረዱኝም ልጆች አላገኘሁም። ሁሉም ለራሱ ነው የሚሯሯጠው ማለት ነው። ጊዜም ያለው ሰው የለም። ብዙ ያውቃሉ ይረዱኛል የምላቸውም ብዙ ጊዜም የላቸውም። ስለዚህ እጠብቃለሁ ማለት ነው በሂደት ይስተካከል ይሆናል። እንግዲህ ፈጣሪ ነው የሚያውቀው፣ ካልሆነም ምንም ማድረግ አይቻልም። እና ይህን ልላችሁ ፈልጌ ነው። በተረፈ እዚህ ጋር በጠዋት ተነስቼ ያው በጠዋት እንደ ሁሌም በጠዋት መነሳት እንደምወድ ነግራችኋለሁ በቪዲዮ። እንግዲህ ዛሬም በጠዋት ተነስቻለሁ ማለት ነው። ቡናዬን እየጠጣሁ ነው። እንግዲህ ነገሮች ቢበላሹባችሁም እራሳችሁን ሪላክስ ዘና ማድረግ አለባችሁ። ምንም በእርግጥ እኔ በጣም ለፍቻለሁ እዚህ ጋር ለመድረስ ማለት ነው። ሰው 100 ሺህ 200 ሺህ ለመድረስ ይላል። እኔ 1 ሺህ ለመድረስ ብዙ ዋጋ ከፍያለሁ። ግን ቢሆንም ከምንም አይበልጥም። ፈጣሪ ያውቃል፣ ፈጣሪ ያስተካክልልኛል። ቡናዬን እየጠጣው እንግዲህ እግዚአብሔር ያውቃል እና የቡና ቁርሴም ቡናዬም ቡናዬ እንደዚህ ነው ሁሌም የሚፈላው። የላጤ ቡና ትላላችሁ፣ የሸቃሊት ቡና። እንግዲህ ቁርሶቹ እንዳያቸው እዛ ጋር ኩኪስ አለ፣ ብስኩት አለ፣ ተምር አለ፣ ቡና አለ። እዚህ ጋር ስኳር፣ የዳይት ስኳር አለኝ እዚህ ጋር። በዳይት ስኳር ነው የምጠቀመው እና ጓደኞች ይህንን ይመስላል። እንግዲህ ቡናዬን ማወራረጃ ደግሞ ውሃ ጠጣለው እና እንግዲህ በዚህ አጋጣሚ የምነግራችሁ ነገር ለዩቱብ ቻናሌ ልትረዱኝ የምትፈልጉ ዋቃችሁን ዋቃችሁን ኧረ ዋቃችሁን ፕሊዝ። እስቲ ለብዙ ልጆች ብዙም ማለት ይህን ያህል እውቀት ኖሯቸው ሳይሆን እኔን በጣም ለመርዳት የሚፈልጉ ልጆች ብዙ ነገር ሊረዱኝ ሞክረው ግን አልሆነም፣ አልተሳካም ማለት ነው። ያው በዚህ አጋጣሚ እንግዲህ ምንም ማድረግ አልችልም። እነሱንም አመሰግናለሁ ብዙ ከኔ ጋር ደክመው፣ ግን ሊስተካከል አልቻለም ማለት ነው። ይሁን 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 ይሁን፣ እኛ ጤና፣ ሁሉም ነገር ይስተካከላል። ማርያምን ምንም የሚያስጨንቅ የሚያሳስብ ጉዳይ የለም። እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። ዋናው ጤና ነው። እዚህ ምድር ላይ የማይስተካከል ነገር ቢኖር ህይወታችን ነው። ህይወት መጠበቅ አለበት። ከፈጣሪ ጋር ህይወታችሁን ራሳችሁን መጠበቅ አለባችሁ። ሌላው ትርፍ ነው። ሌላው በራሱ ጊዜ ይሆናል። የማይስተካከል ነገር የለም።
ምድራዊ የሆነ ነገር ሁሉ ይስተካከላል ማለት ነው። እግዚአብሔር ያውቃል። እንግዲህ እናንተ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንግዲህ እኔ እዚህ የሸቃሊት ሳሎን ተቀምጬ ፏ እያልኩ ነው። እዚህ የኔ ሳሎን ነው፣ የኔ የግሌ ነው ብላችሁ ውሸት አይሆንብኝም ማለት ነው። ማለት የሸቃሊት ሳሎን ነው ይሄ። እንደምታዩት ያምራል አይደለ? ያምራል። እኔ እዚህ ጋር ነው የተቀመጥኩት። እዚህ ጋር ስልክ፣ የቤት ስልክ አለ። ማንም ሰው ቢፈልገኝ በዚህ ስልክ ያገኘኛል፣ ግቢ ውስጥ ያለ ሰው ማለት ነው። እና ይህንን ይመስላል የሸቃሊት ሳሎን። እዛ ጋር ምግብ መቢያችን ነው። እነዚህ እዚህ ጋር ደግሞ ቁጭ ብለን ቴሌቪዥን እናያለን፣ ሻይ እንጠጣለን። እዛ ጋር ቡና ማፍያዬ ነው። አንዳንዴ ደስ ካለኝ ወይ አመት በዓል ከሆነ በረከ ቦታ አፈላለሁ፣ አለበለዚያ ፈጥኖ ደራሹ ደግሞ ቡና እንደዚህ ነው የሚፈላው ማለት ነው። እንግዲህ ቻናሌም ተዘጋ ማለት አስቸጋሪ ነው። ተዘጋ ማለት አይቻልም፣ ግን ኢረር የሚባል ነገር አለ። ሞኔታይዝ ለመደረግ ስትሉ የምትሞሉት ፎርም ምናምን አለ። እዛ ጋር የሚሞላው ላይ ኢረር ብሎ ነው። ስቴፕ ቱ የሚለው ላይ ስቴፕ ዋን የሚለው ደን ብሎኝ ስቴፕ ቱ የሚለው ላይ ኢረር ብሎ ነው የዘጋብኝ ማለት ነው። በቃ እና ብዙ ነገሮች ደከምኩኝ፣ ፓስወርድ ቀያየርኩኝ ፎርሙን ለመሙላት ምናምን ማለት ነው። እና በጣም ተቸግሬ አለሁ፣ ግን ራሴን ዘና ፈታ እያልኩ ነው። ቢሆንም እያልኩ ራሴን ዘና ፈታ እያልኩ ነው። ይኸው በዚህ በተንጣለለ ሳሎን ቁጭ ብዬ ቡናዬን እየጠጣሁ ነው። ምንም የሚፈጠር ነገር የለም፣ ምንም አዲስ ነገር የለም። ሁሉም ነገር በራሱ ጊዜ ይሆናል። ዘና ፈታ፣ ምንም ችግር ቢያጋጥማችሁ ዘና ፈታ በሉ፣ ምንም እንዳልተፈጠረ። ከዛ በኋላ በሂደት ይስተካከላል ሁሉም ነገር ማለት ነው። በቃ ቡናችንን ጠጣ፣ ሁሉም ነገር የራሱ ጉዳይ ትሉና ቡናችሁን ትጠጣላችሁ። ከእናንተ ጋር ወሬን ስቀድ ችግሬን ሳወራ ቡና የበረደብኝ ቡናዬ በረደ ማለት በቃ እኔ ቀኔ ተበላሸ ማለት ነው። ቀኔ ተበላሸ ማለት ነው። እና ኖርማል ነው እያለ ነው የሀገሬ ሰው። እስካሁን ድረስ ሁሉ ነገር ኖርማል ነው። እና የኔም ዩቱብ እምቢ ማለቱ ኖርማል ነው፣ ይስተካከላል። አቤት ቡና፣ አቤት ቡና! በቃ ፈታ። እኔ ቻናል የተዘጋ ብዬ ጭንቅላቴን ማሳበድ እንትን ማለት አልፈልግም። በቃ እና ዘና ፈታ እያልኩ ነው። በምታዩት በዚህ ሳሎናችን ዘና ፈታ እያልኩ ነው። ያው በጠዋት ነው የተነሳሁት ስራ እስከሚገባ ቡና ለጠጣ ብዬ ነው። ከዛም በኋላ ደግሞ ለእናንተም የጠፋሁበት ምክንያት እና ምን አጋጥሞኝ እንደሆነ ልንገራችሁ ብዬ ነው። እንግዲህ በቃ ምን እላለሁ፣ ሰብስክራይብ አድርጉም አልልም። ከፈለጋችሁ አድርጉ፣ ደስ ካላችሁ አድርጉ፣ ደስ ካላላችሁ ላሽ ባላየ እና በጣም እውነት አሳዝኖኛል። እውነት እቺ 1000 ለመግባት ስንት ደክሜ ስንት እንቅልፍ አጥቼ እንደዚህ መሆኑ በጣም ያሳዝናል። እቺ 1000 ለመግባት ሰው ስንት መቶ ሺህ እየገባ ነው? በዚች ባለችኝ ሰዓት ተፍጨርጭሬ ማለት ነው፣ ተፍጨርጭሬ ባለችኝ ሰዓት አብቃቅቼ እንቅልፍ እያዳፋኝ ማረፍ እየፈለግኩ በረፍቴ ሰዓት ዩቱብ የሆነ ነገር ልለጥፍ የሆነ ነገር ልስራ፣ ይሄን ላሳያቸው ለጓደኞች፣ ይሄን ልቅረጽ፣ ይሄንን ልፖስት እያልኩኝ እንቅልፍ ያጣሁበት ነገር ጭራሹኑ እረፍ። አንቺ እንደዚህ ተጨናንቀሽ ጉልበትሽን ያጣሽበት ነገር አበዛሹ ብሎ ነው መሰለኝ፣ ራስሽን ጎዳሽ አበዛሹ ብሎ ነው መሰለኝ ድርግም አድርጎት ቁጭ አለ እላችኋለሁ። ለማንኛውም እኔ ብዙ ነገር ነው የጨረስኩበት። የእውነት እንቅልፌን አጥቼበታለሁ እንዴ! ገንዘብ ሁላ ከፍዬበታለሁ። እኔ ለምን ከእናንተ አልደብቅም? ሰዓትን ለመሙላት ገንዘብ ሁላ ከፍዬበታለሁ። ግን ወፍ የለም፣ ሊስተካከልልኝ አልቻለም። እንግዲህ ምንም ማድረግ አልችልም። የእውነት ምንም ማድረግ አልችልም። ምንም ማድረግ ብስጭት ብዬ ራሴን ማሳመም አልፈልግም። ሁሉም ነገር በራሱ ጊዜ ይሆናል። እውነት በጣም ነው የሚያሳዝነው። በጣም በጣም ነው ያዘንኩት።
ሆኖም ግን ራሴን ዘና ለማድረግ እየሞከርኩ ነው። ይሄኔ እሱ ካልኖረ እኔ ምንም እንትን የሚለኝ ነገር የለም። መኖር እችላለሁ፣ ዩቱብ ከሌለ መኖር አልችልም፣ እችላለሁ። ግን ያው ቢሆን ይሳካልን ብዬ አስቤ ነበረ። ግን ይሳካል። አሁን ፈጣሪ ጥሎ አይጥለኝም። የዛሬ አቦይ ጥለው አይጥሉኝም። የእውነት ይስተካከላል። እንደው በዕለተ ቀናቸው ዛሬ ይስተካከላል። ሲስተካከል ደግሞ መጥቼ ለእናንተ እነግራቸዋለሁ። ተስተካከለልኝ፣ የዛሬ አቦይ ረዱኝ እላለሁ። ይርዱኝ የእውነት። ለማንኛውም መልካም ቀን ይሁንላችሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ፈጣሪ አምላክ በያላችሁበት ይጠብቃችሁ። የመዳም ቅመሞች እንደኔ በአረብ ሀገር ያላችሁ ኑሮን ለማሸነፍ ድፍት ቀና የምትሉ በያላችሁበት ፈጣሪ አምላክ ይጠብቃችሁ። ምንም ነገር አያጋጥማችሁ። የሚያበሳጭ፣ የሚያናድድ፣ እንቅልፍ የሚያሳጣ ነገር አያጋጥማችሁ። ሰላማችሁ ይብዛ በያላችሁበት። እወዳችኋለሁ። ቻው ቻው። ባይ ባይ።